What's up guys? እንዴት ናችሁ? ዛሬ ደግሞ በቴክስቸራይዚንግ ፓርት ተገናኝተናል። ሰሞኑን ጠፍቼ ነበረ። ያው ትምህርት ስለጀመረ ነው፣ ለዛ ነው የጠፋሁባችሁ። እሺ ወደ ቱቶሪያላችን ስንመለስ ዛሬ የምናደርገው ነገር ይሄ የጀበና ማስቀመጫ ነው። እኔ ስሙን በእርግጥ አላውቀውም፣ ግን የዚህን የጀበና ማስቀመጫ እንዴት አድርገን እንደምንሰራ ነው ማሳያችሁ ማለት ነው። በጣም ቀላል ነው። ሪሶርሶቹን ያው እንደነገርኳችሁ ከዲስክሪፕሽኑ ስር ባሉት ሊንኮች ማግኘት ትችላላችሁ ማለት ነው። ስለዚህ ይሄንን ቴክስቸራይዝ በምናደርግበት ጊዜ መጀመሪያ ከዚህ ቪው መውጣት አለብን። አሁን ብሌንደር አራት አይነት ቪዎች አምስት አይነት ቪዎች አሉት ከ2.8 ጀምሮ ማለት ነው። ከዛ ቨርዥን ጀምሮ አምስት አይነት ቪዎች አሉት። አምስተኛው ግን ያው ቪው ላይ ባል ይችላል። ኤክስሬ ሞድ ነው። በሶሊድ እና በዋይር ፍሬም ሞድ የምናገኘው ነው። እዛው ሶሊድ ላይ ማግኘት ይችላል። ሶሊድ ማለት ልክ እንደዚህ ሼፕ አድርጎ የሚያሳየን የእይታ ሞድ ሲሆን ዋይር ፍሬም ሞድ ደግሞ ሙሉ ለሙሉ የዛን ኦብጀክት ወይም ደግሞ የዛን ቅርጽ ቶፖሎጂ ያሳየናል ማለት ነው። መስመሩን ኤክስሬይ እዚህ ጋር እንደምታዩት በርቷል። እሱን በምናጠፋበት ጊዜ የላይኛውን ብቻ ነው የሚያሳየን ማለት ነው። ይሄ ዋይር ፍሬም ሞድ ይባላል። ይሄ ሶሊድ ቪው። ይሄ ደግሞ ሉክ ዴቭ ሞድ ይባላል። ያው ብሌንደር 2.8 በጣም ተሻሽሎ ሰምታችሁም ሊሆን ይችላል። ተሻሽሎ ነው የመጣው ከ2.79 እና ከዛ በፊት ላሉት እንትኖች ሪል ታይም ነው ሆኖ የመጣው። ብሌንደር 2.8 ሪል ታይም ማለት እዛው መሰሩትን ሪል ታይም ላይ ያያችሁት መስራት ትችላላችሁ ማለት ነው። ሉክ ዴቭ ሞድ ይባላል። ኢቪ ሬንደር ኢንጂን በመጠቀም ነው የሚሰራው። ብሌንደር ደግሞ ሁለት ዲፎልት ላይ በዲፎልት ሁለት የሬንደር ኢንጂኖች አሉት። እሱም ሳይክልስ እና ኢቪ ይባላሉ። ኢቪ ሪል ታይሙ ሲሆን ሳይክልስ ደግሞ ሳይክልስ ይሄ ኖይዚ የሚሆነው እንትን ሬንደር ኢንጂን ማለት ነው። አሁን ለምሳሌ ይሄ ሬንደር ኢንጂን ሳይክልስ በማለት ይጠራል። ይሄ ደግሞ ኢቪ ነው። ሳይክልስ ለእውነተኛው ዓለም ቅርብ ነው። ያው ሪያሊስቲክ የሆነ ነገር እንዲሆንላችሁ የምትፈልጉትን ነገር በዛ ላይ ነው መስራት ያለባችሁ ማለት ነው፣ የእውነት እንዲመስል ማለት ነው። ኢቪ ደግሞ የተወሰነ ችግሮች አሉበት። ላይክ እውነተኛ እንዲመስልላችሁ የሆነ ማብራት ያለባችሁ ነገር አለ። ግን በጣም ጠቃሚው ነገር በተለይ እነዚህ ቀስ ላሉ ኮምፒውተሮች ላላቸው ሰዎች በጣም የሚጠቅም ሬንደር ኢንጂን ነው። እና ደግሞ የካርቱን ፊልም ምናምን እነዚህ ሪያሊዝም የማይጠይቁ ነገሮችን እውነተኛ መምሰል የማይገባቸውን ነገሮች ለመስራት ኢቪ ሬንደር ኢንጂን በጣም ተመራጭ ነው። የካርቱን ፊልሞች ምናምን ማለት ነው። ወደ ፖይንታችን በምንመለስበት ጊዜ ወደ ሶሊድ ቪው እንመለስና ይሄ ሬንደርድ ቪው ነው። ከሳይክልስ ወደ ኢቪ ለመቀየር ከፈለጋችሁ አሁን ይሄ ሬንደርድ ቪው በመባል ይታወቃል። ይሄ አሁን ሳይክልስ ላይ ነው እኔ ቀየረው ነው። ከዚህ በፊት ቶግል ለማድረግ ወይም ደግሞ ከኢቪ ወደ ሳይክልስ ለመቀያየር ከፈለጋችሁ ኢቪ ማድረግ ትችላላችሁ። ይኸው ልክ እንደዚህ እዚህ ጋር ነክታችሁ እዚህ ጋር ማለት ነው። ይህችን ድሮፕ ዳውን በምትነኩበት ጊዜ ሳይክልስ እና ኢቪ ይመጣል። ለጊዜው ሳይክልስ ኢቪን እንጠቀም። እሺ ኦቨርሌዎቹን ላብራቸው። እሺ ወደ ስራችን በምንመለስበት ጊዜ ያው እንደነገርኳችሁ ቴክስቸሩን ማየት አለብን። ስለዚህ ይሄንን እንጠቀማለን ማለት ነው። ይሄንን ሉክ ዴቭ ሞድ እናበራለን። ኦቨርሌዎቹን ብናጠፋቸው ችግር የለም። ኦቨርሌይ ማለት መስመር ወይም ደግሞ እነዛ እንትን ይሄን ያልጠቀም የሌላቸው ወይም ደግሞ የማይታዩ ነገሮች ናቸው ማለት ነው። ከኦብጀክት ያልሆኑ ማለት ነው። ስለዚህ እነሱን ይሄንን ፎቶ ላጥፋውና ኦቨርሌዎቹን ያጠፋልናል። ከዛ ምንም አይነት አውትላይን የለም ማለት ነው። ከዛ አሁን ማቴሪያል በምንሰጥበት ጊዜ አንድ ነገር እዚህ ጋር ማቴሪያል ታብ አለ። እሱ ማቴሪያል ፕሮፐርቲስ ከዛ በኋላ አድ ነው የምናደርገው። እዚህ ጋር ኒው ነው የሚያጋጥማችሁ። ኒው ክሊክ ታደርጋላችሁ። ከዛ በኋላ ነጭ ይሰጥላችኋል። ቀለም መቀየር ከፈለጋችሁ ያው የጀበና ማስቀመጫ ወደ ጥቁር ነው የሚያደላው። እንደዚህ ጥቁር ሆሬ ተገኘ።
እሺ ግን አሁን እዚህ ጋር የሆነ ሪሊስቲክ እንዲመስልልን ነው የምንሰራው። እዚህ ጋር ያው እዚች ጋር ሶሊድ ነገር አይደለም የምንፈልገው። ያው ይህንን ኤዲት በደንብ ደግሞ ኤዲት ለማድረግ ኖድ ኤዲተር ወይም ደግሞ ሼደር ኤዲተር የሚባል ዊንዶው አለ። እሱን እንትን እንላለን። እናንተ ጋር ታይም ላይን ነው የሚመጣላችሁ። እቺን በትነክታችሁ ሼደር ኤዲተር የሚለውን መንካት ነው። ወይም ደግሞ ሺፍት F3 ሺፍትን ሆልድ አድርጋችሁ ሺፍት F3 በመንካት ቶግል ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እንደዚህ ከመጣልን በኋላ ይሄ ኖድ ይመጣልናል ማለት ነው። ልክ እንደምታዩት ይሄ ፕሪንሲፕልድ BSDF ሼደር ነው የሚመጣልን ምንጊዜም ቢሆን ከብሌንደር 2.8 በፊት። እዚህ ጋር የምንጠቀማቸው ቴክስቸሮች አሉ። ለምሳሌ አሁን የሲኒ ማስቀመጫ ለማድረግ የሞከርኩት የሲኒ ማስቀመጫ ቴክስቸር አለ እና ሰብስታንስ የሚባል ሶፍትዌር አለ። በሱ ሰብስታንስ ዲዛይነር ነው ስሙ። ፒውርሊ ዲጂታሊ ወይም ደግሞ ሙሉ ለሙሉ በዲጂታል መልክ የተሰራ ቴክስቸር ነው። እኔ ነኝ የሰራሁት። ያው እንደዚህ ብዙም ተጨንቄበት አልሰራሁትም። የሆነ ዲጂታል እንዲሆን አድርጌ ነው። ኖርማል ማፕ አለ እና ደግሞ ራፍነስ ቫልዩ አለ ማለት ነው። እነሱን አሁን እናስገባቸዋለን ወደ ብሌንደር እና እነዚህን ቴክስቸሮች ማግኘት ከፈለጋችሁ ከዲስክሪፕሽኑ ስር ባሉት ሊንኮች ማግኘት ትችላላችሁ ማለት ነው። እና ሰብስታንስ ዲዛይነር ደግሞ ጥሩ ነው። በቃ እኔ የምጠቀምበት አሁን ብዙ ጊዜ እንደዚህ አሁን ለምሳሌ ይሄ የተለመደ አይነት የቴክስቸር ማግኘት አይቻልም ለዚህ የጀበና ማስቀመጫ ማለት ነው። ስለዚህ ፒውርሊ ዲጂታሊ መስራት ነበረብኝ ማለት ነው። በሰብስታንስ ዲዛይነር ሞክሬዋለሁ እና ይህንን የሚመስል ውጤት መጥቶልኛል ማለት ነው። ስለዚህ የመጣውን ውጤት እኔ ወድጄዋለሁ። ከዲስክሪፕሽኑ ስር ማግኘት ትችላላችሁ ያሉትን ኢሜጆች ኖርማል ማፑን እና እንትኑን ማለት ነው። ስለዚህ አሁን ወደ ቱቶሪያላችን በምንመለስበት ጊዜ ከለር ነው። አሁን ከለር እንሰጠዋለን። ለዚህ ያው እዚህ ጋር አሁን ቤዝ ከለር ነው፣ አንድ ከለር ነው፣ ሶሊድ ከለር ነው። ስለዚህ የተለያየ ከለር እንዲኖር ነው የምንፈልገው። ስለዚህ አሁን ያሳያቸውን ፎቶ እንዴት እንደምንጠቀም አሳያችኋለሁ። ሺፍት ኤ በመንካት ላይ ያው ልክ እንደ ቪው ፖርቱ እንደሱ አድርገን 3D ቪው ፖርቱ ሺፍት ኤ አዲስ ነገር ለማስገባት ነው። ከዛ ቴክስቸር ዘን ወደ ላይ ወጥተን መልቲፕል ኢሜጅ ብዙ ጊዜ እንዳንለፋ ነው ይህንን ሲስተም የተጠቀምኩት። ብቻ ማስገባት ትችላላችሁ፣ ግን ያው ጊዜን ለመቆጠብ ነው። ከዛ እነዚህን ሰሌክት አድርጋችሁ ኦፕን ሴሌክትድ ኢሜጅስ የሚለውን ትነካላችሁ። ከዛ በኋላ ወደ ኖድ ኤዲተር ያስገባላችኋል ማለት ነው። ከዛ እዚህ ጋር ኤች በመንካት ቶግል ማድረግ ትችላላችሁ። ሚኒማይዝ እና ማክሲማይዝ ማድረግ ትችላላችሁ። ይሄ ቤስ ከለሩ ነው። ቤስ ከለሩን ለማወቅ ደግሞ ኮንትሮል ሺፍት ክሊክ ስናረግ ሌፍት ክሊክ ስናረግ ልክ እንደዚህ ከዋናው ጋር ከሰርፌሱ ጋር አገናኝቶልን ከቪወር ኖድ ጋር አገናኝቶ ራሱ እንትን ያገናኝልናል ማለት ነው። ይሄ እምቢ ካላችሁ ኖድ ራንግለር የሚባል አዶን አለ። እሱን ኢኔብል ማድረጋችሁን እርግጠኛ ሆኑ። ኖድ ራንግለር ይባላል። እሱን ቼክ ማድረግ እንዳትረሱ። ከዛ በኋላ በዚህ ቶግል ማድረግ ትችላላችሁ። ኮንትሮል ሺፍት ክሊክ ከዛ ከለሩን ይሄንን አሁን እዚህ ላይ እንዲታይ ነው የምንፈልገው። ከለር ወደ ከለር እናገናኛለን ማለት ነው። ልክ እንደዚህ ከለርን ወደ ከለር ካገናኘን በኋላ ልክ እንደዚህ ይመጣልናል ማለት ነው። ግን የሆነ የተዛባ ነገር ይታየናል። ላይክ እዚህ ጋር አሁን እንደዚህ ከርቭ ነገር እየሰራ ይመስላል ማለት ነው። ስለዚህ እሱን ፊክስ ለማድረግ ወደ ሶሊድ ቪው እንመለስና ሉክ ዴቭ ሞድ እዛው ነው። ከዛ ኦቨርሌዎቹን ካበራን በኋላ ወደ ኤዲት ሞድ ነው የምንሄደው ማለት ነው። እዚህ ጋር አሁን ባለፈው ሲም ሰጥተናል፣ ሲም እንሰጣለን ማለት ነው። እዚህ ጋር ማለትም ሲም ማለት ያው አንድ ነገር ዩቪ ኤዲቲንግ ጋር ሄደን ልክ እንደዚህ ኤዲት የምናደርግበት ነገር ነው።
ሲም ማለት አሁን ለምሳሌ ጂንስ ምናምን ሲቆራረጥ አይታችሁ ከሆነ እንትን ይሄ ምን ነበር የሚባለው ይሄ ልብስ ቁርጥራጩ ዝም ብሎ ካለ ቁርጥራጭ አይደለም የሚሰራው። ማንኛውም አሁን እያረኩኝ ያለሁትን አትንኩት እንዳትነኩት እኔ ለማሳየት ነው። ልብስ ተቆራርጦ ነው እንጂ ዝም ብሎ አይደለም የሚሰፋው ማለት ነው። እና ደግሞ ሲቆራረጥ በዘርፍ የሆነ ያውን የእጅጌው አለ፣ ከዛ በኋላ የቶርሶ አካባቢ አለ፣ የጀርባው አለ፣ የሆዱ አለ፣ የፊት ለፊቱ አለ፣ ስታፍ አለ፣ እሱ አለ ማለት ነው። ስለዚህ እሱን ነገር ነው አሁን የምንሰራው። አሁን ምንድነው የምናረገው? ወደ ኤዲት ሞድ ከሄድን በኋላ እንደነገርኳችሁ እዚህ ጋር ያሉትን እንትኖች አልትን ጫን ብላችሁ ክሊክ በማድረግ ሰሌክት ታደርጋላችሁ ይሄንን ኤጅ ሉፕ ማለት ነው። ከዛ ዩ ትነካላችሁ፣ ከዛ ማርክ ሲም የሚለውን ትነካላችሁ። አሁንም እዚህ ጋር አልትን ጫን ብላችሁ ይሄንን ክሊክ ስታደርጉት እንዳለ ዘሆል እንትኑን ኤጅ ሉፑን ሰሌክት ያደርግላችኋል። ከዛ በኋላ ዩ ማርክ ሲም፣ ከዛ በኋላ ኤ እንነካለን። ከዛ በኋላ እንዳለ ሰሌክት ለማድረግ ማለት ነው ዩ አንራፕ። ከዛ ይሄንን እንደ ቁርጥራጭ አድርጎ ነው የሚያስቀምጥልን ማለት። ከዛ በኋላ ዩቪ ኤዲቲንግ ጋር ከሄድን በኋላ ወደ ሉክ ዴቭ ሞድ እንሂድ። ምን ሰራው ሪዞልት እንመለከተው ማለት ነው። ልክ እንደዚህ ይመጣልናል ማለት ነው። ያው ጥሩ ነው፣ ግን ትንሽ እዚች ጋር ኤዲት ማድረግ ያስፈልገናል። ይቺን በተን ከነካችሁ በኋላ ይሄንን ሰሌክት አድርጋችሁ ስኬል በምታደርጉበት ጊዜ ላይ ታያችሁ ይችላል። ምክንያቱም ውስጠኛው ነው አፌክት እየተደረገ ያለው። ስለዚህ እንደተመቻችሁ አስተካክሉት። ከዛ እዚህ ጋር እንደዚህ አድርጋችሁ ይሄንንም ስኬል አፕ ታደርጉታላችሁ። ዲቴይል ነው እየገባ ወደ ባነሰ ቁጥር ዲቴይል እየገባ የኢሜጅ ኳሊቲውም እየቀነሰ ይመጣል ማለት ነው። ግን ይሄንን ከርቪ ነገር አንፈልገው። ስለማንፈልገው አሁን ምንድነው የምናደርገው? ወደ ሌያውት ተመልሰን ኤዲት ሞድ ጋር ተመልሰን ማለት ነው አልትን ጫን ብለን ይሄንን ክሊክ እናደርጋለን ማለት ነው። ይሄንን ኤጅ ሉፕ ሰሌክት ያደርግልናል በዚህ ዙሪያ ያለው። ከዛ ዩ ነክተን ማርክ ሲም፣ ከዛ በኋላ አንራፕ ዩ አንራፕ እንለዋለን ማለት ነው። ከዛ ወደ ቴክስቸር ዩቪ ኤዲቲንግ ጋር ከሄድን በኋላ ልክ እንደ አንድ ፕሌን ነው የሚያስቀምጥልን ማለት ነው። ለምን ተቆርጠዋል፣ እነዛ ክቦቹ ስለተቆረጡ ልክ እንደ ፕሌን ነው የሚያስቀምጥልን ማለት ነው። ከዛ በኋላ ይሄንን ሮቴት እንዲያደርግልን አርን ጫን ብለን አርን ነክተን ክሊክ እንደዚህ ኮንትሮልን ሆልድ እናደርጋለን። ኮንትሮል ከዛ በኋላ ልክ እንደዚህ ቨርቲካል እንዲሆንልን ማለት ነው። ይሄንን ይሄ መስመር ጂ ግራብ አድርገን ወደዚህ ስኬል እናደርገዋለን። ከዛ በኋላ ልክ እንደዚህ ይመጣልናል ማለት ነው። ትንሽ የሆነ ጎላ እንዲል ከፈለጋችሁ ደግሞ ኤስ ዋይ በዋይ አክሲስ ማለት ነው። ያው ይሄ 2D ፕሌን ስለሆነ በዋይ አክሲስ ስኬል ስታደርጉት ልክ ይሄንን የሚመስል ውጤት ይመጣላችኋል። ልክ እንደዚህኛው ሮቴት አድርጋችሁ ይሄንን በ90 ዲግሪ ስኬል አፕ ማድረግ ነው። ከዛ በዋይ አክሲስ ልክ እንደዚህ ራፍሊ ነው። አሁን ይሄ ያው ፒውርሊ ዲጂታሊ ስለወጣ ምንም እንትን የሚለው ነገር የለም ማለት ነው። ጥሩ ቴክስቸር መጥቶልናል እዚህ ጋር። ሌላኛው ደግሞ ቤዝ ከለራችን ጋር ጨርሰናል። ወደ ጠጋ እናድርገው። ከዛ ራፍነስ አለ። ራፍነስ ቫልዩ የልስላሴ ወይም ደግሞ የሃርድነስ ወይም ደግሞ የሆነ የአንጸባራቂነት መጠን ማለት ነው። ራፍ ማለት አያንጸባረቅም ማለት ነው። ይሄንን ከለር ወደ ራፍነስ ቫልዩ እንትን እንለዋለን። ከዛ ይሄንን ውጤት ይሰጠናል። ለምን እንደዚህ ውጤት? ያው እዚህ ጋር አሁን ኮንትሮል ሆልድ አድርጋችሁ እንደዚህ ስታረጉት እኔ የሰጠሁት እዚህ ጋር እንደምታዩት ነጭ ማለት ራፍ ማለት ነው። ነጭ ሙሉ ለሙሉ ነጭ ከሆነ ሙሉ ለሙሉ ራፍ ነው ማለት ነው። ልክ እንደዚህ እንደ ስትሰጠን ቫልዩ ማለት ነው። ሙሉ ለሙሉ ጥቁር ደግሞ ሙሉ ለሙሉ ልክ እንደ መስታወት አንጸባራቂ ነው ማለት ነው። ይሄ ስለዚህ አሁን ደግሞ ይሄ ኮምፒውተር
እየተቀበለ ያለው መንገድ እየተቀበለበት ያለው መንገድ ልክ አይደለም ማለት ነው። እንደዚህ ከመጣላችሁ ይሄ እንደዚህ ከመጣ ልክ አይደለም ማለት ነው። ስለዚህ ይሄንን ወደ ምን እንቀይረዋለን? ይሄ በአርጂቢ ሞድ ነው እየተቀበለ ያለው ማለትም ቀለም እንዳለው አድርጎ ነው እየተቀበለ ያለው ይሄ ኮምፒውተር ፕሪንሲፕልድ ሼደሩ ማለት ነው። ስለዚህ ከአርጂቢ ኖድ ወደ ከአርጂቢ ወደ ነን ከለር ዳታ እንቀይረዋለን ማለት ነው። ከዛ በኋላ ከለር እንደሌለው ወይም ደግሞ ጥቁር በነጭ ብላክ ኤንድ ዋይት ቫልዩ መሆኑን አውቆ ራሱ አጅስት አድርጎ ያስገባልናል ማለት ነው። ከዛ በኋላ ኮንትሮል እንደዚህ አድርገን ስናስገባው ልክ እንደዚህ የሆነ ቫልዩ የተለያየ ቫሪ የሚያረግ የራፍነስ ቫልዩ እዚህ ጋር አሁን እዚህ ጋር የሆነ ለስለስ ነገር ይላል። ከዛ እዚህ ጋር ራፍ ይሆናል። እንደዛ ይመጣልናል ማለት ነው። ራፍነስ ቫልዩ በጣም አስፈላጊ ነገር ነው ለሪያሊስቲክ እንዲመጣልን ማለት ነው። ከዛ ኖርማል አለ። አሁንም ሺፍት ኤ እንነካለን። መጀመሪያ እዚህ ጋር አሁን ኖርማል ከኖርማል ተገናኘ። ግን ይሄ ሪዞልት እንደምታዩት ይሄ አብሽቅ የሆነ ውጤት ነው የሚያመጣልን። ይሄ ምን የሆነ ነው ብላችሁ ትገረማላችሁ። ኤንን አንፈልገውም። ስለዚህ ሺፍት ኤ ቬክተር ከዛ በኋላ ኖርማል ማፕ። ይሄ ኖርማል ማፕ ማለት ኖርማልን የኖርማል ኢሜጅን ወይም ደግሞ የምታስገቡትን ማንኛውም ኖርማል ኢሜጅ አስተካክሎ ወደ ለኮምፒውተሩ እንዲገባው አድርጎ የሚያስገባለት ኖድ ነው ማለት ነው። ስለዚህ ክሊክ አድርገን በእነዚህ መሀል እናስገባዋለን። አሁንም የምንፈልገው ውጤት አይደለም የመጣው። አሁን እንደዚህ እንትን አለ። ለምን ወደ ነን ከለር ዳታ ነው መቀየር ያለብን። ስለዚህ ነን ከለር ዳታ ካረግነው በኋላ ልክ እንደዚህ ይመጣልናል ማለት ነው። ኖርማል ማፕ ማለት ያው ፌክ ባምፕ ማለት ነው። ፌክ የእውነት እንዲመስል የሆነ ወደ ላይ የወጣ ነገር እንዲመስል ማለት ነው። ልክ እንደዚህ ይሄ አሁን ለኛ ስሜት ላይ ሰጠን ይችላል። ይሄ እንደምታዩት የሆነ ሰማያዊ ወይን ጠጅ ሮዝ ምናምን ነገር ያለበት ቀለም ነው። ምንም ልንረዳው አንችልም። ግን ኮምፒውተሩ ተረድቶት እንትን ማለት ይችላል። ስትሬንግዙን መጨመር እና መቀነስ ትችላላችሁ። ትንሽ በትንሹ እኔ ብጨምረው ጥሩ ይመስለኛል። ልክ እንደዚህ ከጨመር ነው ልክ የሆነ ስሜት ይሰጣል ማለት ነው። ስለዚህ የሲኒ የጀበና ማስቀመጫችንን ይሄንን ይመስል ነበረ። በጣም እንደተመቻችሁ በጣም እርግጠኛ ነኝ። ሪሶርሶቹን እንደነገርኳችሁ ማግኘት ትችላላችሁ እና ይሄ ቪዲዮ በጣም ከተመቻችሁ ላይክ በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ። ሌሎች ቪዲዮዎች እንዲደርሳችሁ ሰብስክራይብ በማለት ቪዲዮ እንዲደርሳችሁ እነግራችኋለሁ። ይህ የጀበና ማስቀመጫው ቱቶሪያል ነበረ። የጀበና ቱቶሪያል ሲሪየሳችን የፓርት 5 ይመስለኛል። የቴክስቸራይዚንግ የመጀመሪያው ፓርት ነው። ቀጣይ ደግሞ ምንድነው የምናደርገው? የጀበናው ነው ቴክስቸራይዝ የምናደርገው። ይሄን ያህል ጊዜ ማንፈጅበትም። ያው ጀበናም ቀላል ነገር ስለሆነ ያው ክሌ ምናምን ነገር አድርገን ኢሜጅ ቴክስቸር አያስፈልገንም። ስለዚህ እሱን ለመቀላቀል ሊንኩን ከስራ አስቀምጣለሁ። ቪዲዮ እንደተመቻችሁ በጣም እርግጠኛ ነኝ። እስከ ቀጣዩ ቪዲዮ ድረስ ይመቻችሁ።